ሰላም የአስቹ ጄፌክስ ተከታታዮች እንደምን አላችሁ? በዛሬው ኮርሳችን ደግሞ አዶቢ ኢሉስትሬተርን ጀምርላችኋለሁ። አዶቢ ኢሉስትሬተር ሁሉንም ኮርሶች የጎን ለጎን መማር ስላለብን እየተማርናቸው እንሄዳለን ማለት ነው። ዜን አዶቢ ኢሉስትሬተር በዚህ መልኩ ከፍቶልናል። ዜን ፋይል ብለን ኒው እዚህ ጋር የምንፈልገውን ወርኪንግ ኤሪያ እንመርጥለታለን። የምንቀማበት በፖይንት ነው፣ በሚሊሜትር ነው፣ በሴንቲሜትር ነው፣ በፒክስል ነው። እናንተ ትመርጣላችሁ። ዜን ስንት ፒክስል በስንት ፒክስል ይሆን የሚለውን ትመርጡለታላችሁ። 1920 በ1080 ሊሆን ይችላል። ለምንሰራው ስራ ለፕሪንት ነው ወይ ለዌብሳይቶች ነው ወይ ለሚዲያ ነው ወይ የሚሉትን ነገሮችን ለቲቪ ምናምን ለአድቨርታይዚንግ ነው ወይ የሚሉት መለየት አለብን። ስፔሻሊ ለፕሪንት ከሆነ ሲማይክ ከለር ብንገባ ተመራጭ ነው። ለሚዲያ ምናምን ከሆነ አርጂቢ ከለር ብንገባ ተመራጭ ይሆናል ማለት ነው። ዜን እዚህኛው ጋር ኦሪየንቴሽን አለው። ላንድስኬፕ ላድርገው ፖርትሬት ላድርገው ይላል። ላንድስኬፕ ይሁን ወደ ጎን ሰፋ ይበል። ዜን ክሬት አልኩት። እዚህ ጋር ሪዞሉሽን መጠኑን 300 አድርገው ወይም ደግሞ በትንሹም ቢሆን አድርገው እንደ ኮምፒውተራችን አቅም ያሰራናል አይሰራል የሚለውን አይተን እንገባለን ማለት ነው። ክሬት አልኩት። ዜን ይሄ እንደምታዩት የኛው የምንሰራበት ኮንቫስ ኤሪያ ነው ማለት ነው። ስለዚህ የከፈትኩት ላየር ይሄን ይመስላል። ላየር ብሎ ያስቀምጥልኛል። ይሄን ይመስላል ማለት ነው። ቱሎች አሉ። እነዚህ ልክ ፎቶሾፕ ላይ እንደምናያቸው ተመሳሳይነት አላቸው። ለየት የሚያደርጋቸው ነገርም አለ። እነሱ ደግሞ አንድ ባንድ እየሰራን ስንሄድ እናያቸዋለን ማለት ነው። ስለዚህ እዚህኛው ጋር ሴሌክሽን ቱል አለ። ይሄኛው ደግሞ ዳይሬክት ሴሌክሽን ቱል አለ። ማጂክ ዋንድ ቱል አለን። ላሶ ቱል አለችን። ፔን ቱል አለን። እነዚህ ፔን ቱል ደግሞ ከርቭ የምናደርግበት በፔን ቱል የሰራውን ከርቭ የምናደርግበት አለ። እዚሁ ራሱ ክሊክ ስታደርጉት እንደ ቱቶሪያል ያሳያቸዋል። ደስ የሚለው ፓርት ይሄ በተለይ አፕዴት የሆነ ቨርዥኖች ስትጠቀሙ ቱሉን ክሊክ ስታደርጉት ራሱን የቻለ ቱቶር ይሰጣቸዋል። ይሄው እንደምታዩት ከርቭ እየሰራልኝ ነው ማለት ነው። ሌላኛው ቴክስት ላይ ስንሄድ ታይፕ ቱል ነው። ታይፕ ቱል ማለት ቴክስቶችን የምንጽፍበት ኤሪያ ነው ማለት ነው። ቴክስቶች ታይፕ እያደረግን የምናስተካክልበት ኤሪያ ነው። ይሄኛው ላይን ነው። ላይን ሴግመንት ቱል ነው። ላይኖች ወይም መስመሮችን የምንሰራበት ቱል ነው። ሌላኛው ሬክታንግል ነው። ሬክታንግሎችን እንሰራለን፣ ግን ከፊት ለፊታቸው አሁን ቱል ላይ ያለ ቴክስት ቱል ላይ ትራያንግል ብትመስል ነገር አለች። ክሊክ አድርገን ጫን ብለን ስንይዛት ከታች ከታይፕ ቱል ቀጥሎ ኤሪያ ታይፕ ቱል፣ ታይፕ ኦን ፓዝን እየተከተልን መጻፍ ብንፈልግ፣ ሰርክል ላይ መጻፍ ብንፈልግ ሰርክሉን ተከትሎ እንዲጽፍልን ማድረግ እንችላለን። ቨርቲካል መጻፍ ብንፈልግ ቨርቲካል ኤሪያ ታይፕ ቱል። እነዚህ ቱሎች አሉ። ተጨማሪ ቱሎች አሉ። አሁንም ሬክታንጉል ላይ ስንገባ ራውንድ ሬክታንግል ቱል አለ። ኤሊፕሶች አሉ፣ ፖሊጎኖች አሉ፣ ስታሮች አሉ፣ ፍሌር ቱሎች አሉ። በጣም የሚገርም ቱል ነው። ፔን ብሩሽ ቱል ነው። ብሩሽ የምናደርግበት ቱል አለን እዚህ ጋር። እሱም ክሊክ አድርገን ስገባ ከስር ሌላም ቱሎች አሉ። ብሎምፕ ብሩሽ ቱል የሚባል አለው። ሲዘር አለ። ይሄ መቀስ የሚመስል መቀጥ የምንቆርጥበት ቢላዋም አለን። እነዚህኖች ሬሰሮች አሉን፣ ማጥፊያዎች። ሮቴት ማድረጊያ ቱሎች አሉን። ፍሊፕ የምናደርግበት ሪፍሌክት ወይም ደግሞ ፍሊፕ የምናደርግበት ቱል አለን። የኛው ደግሞ ስኬል የምናደርግበት ነው። ስኬል አውት ስኬሊን የምናደርግበት ነው። በተመሳሳይ እነዚህን ክሊክ ስናደርግ ቱሎች አሉ። ሪሼፕ፣ ሺር፣ ዋርፕ፣ ቲዩሪል፣ ፕሎት፣ እነዚህ ሪንክል፣ እነዚህ ቱሎችን እያንዳንዱ እናያቸዋለን። ግን ከዛሬ ከምናየው ከኢንተርፌስ ውስጥ ቱሎች ናቸው። ቱሎች በደንብ ማወቅ ይጠበቅብናል። እዚህ ጋርም ደግሞ ሼፕ ቢልደር ቱል አለን። ሼፕ ቢልደር ቱል በጣም ምርጥ ቱል ነው። በተለይ ሎጎ ስንሰራ ምናምን በጣም የምወደው ቱል ነው። የተለያዩ አያችሁት እንደምታዩት የተለያዩ ሰርክሎችን አድርጎ ዜን እየተጫናቸው ሲሄድ ወደ አንድ መርጅ ማድረጊያ ነው፣ ወይም ደግሞ ኮንካችኔት የምናደርግበት ወደ አንድ የምናመጣበት ቱል ነው። በጣም አሪፍ ቱል ነው። ከስርም አሉት የራሱን ላይቭ ፔንት ቱል የሚላለን። እዛው ላይ ለብቻ ቀለም የምንቀባባበት ቱል ነው። እነዚህ ቱሎች አሉን። ፐርስፔክቲቭ ግራይድ፣ እነዚህ ቱሎች አሉ። መሽ ቱል ደግሞ በተለይ ከለር ምናምን ነገሮችን የምንሰራበትና የተለያየ ከለር ወይም ደግሞ ስሪዲ ዴብዝ ያላቸው ከለሮች የምንሰራበት ነው። በጣም አሪፍ ቱል ነው። ይሄኛው ግራዲያንት ቱል ነው። ይሄ ደግሞ ግራዲያንት ነው። ከሁለት ከለር ፎርማቶችን የምንሰራበት ማለት ነው።
ኤይድሮፐር ቱል አለን፣ ሜዠር ቱል አለን፣ ሲምፕል ስፕራየር ማለት የምንፈልጋቸውን ኦብጀክቶች ዲዛይን ካደረግን በኋላ እንደ ብሩሽ ወስደን ፕሪሴት እናስገባቸዋለን። ካስገባን በኋላ እንደ ቴክስቸር ድሮፕ የምናደርግበት ነው። በጣም አሪፍ ቱል ነው። እዚህ ጋር ደግሞ ግራፎች አሉን። ግራፎች ውስጥ እንገባ የተለያዩ አይነቶች አሉ። እነዚህን ዲዛይን የምናደርግበት ነው። ይሄኛው አርት ቦርድ ነው። የክሊክ ስታደርጉት አርት ቦርድ 1 ይላል። ሌላ አርት ቦርድ መጨመር ብፈልግ ደስ የሚለው አዶቤ ኢሉስትሬተር ከፎቶሾፕ የሚለየው አርት ቦርድ በአንድ አርት ቦርድ ብቻ አይወስነንም። ስንፈልግ እዚህ ጋርም ሌላ አርት ቦርድ ክሊክ አድርጌ ምን ማድረግ እችላለሁ? ክሬት ማድረግ እችላለሁ። አሁን ሁለት አርት ቦርድ ወይም ደግሞ ሁለት ወርኪንግ ኤሪያ ሰራው ማለት ነው። ፎቶሾፕ ሊሚቴሽኑ ይሄኛው ነው። ከፎቶሾፕ የሚለየው ትልቁ ቁም ነገር ይሄኛው ነው ማለት ነው። ስላይስ ቱል መቁረጫ ነች። ፎቶሾፕ ላይ ማለት ሃንድ ቱል ነው። በሃንድ ቱል የምንፈልገውን ኤሪያ ሙቭ የምናደርግበት ነው። ሃንድ ቱል ይዘን የምንንቀሳቀስበት ነው። በጣም አሪፍ ቱል ነች ይችም። ይሄኛው ደግሞ ዙም አውት የምናደርግበት ማለት ነው። ልክ ፎቶሾፕ ላይ ከለር እንዳየን ሁሉ እዚህ ጋርም ከለር አድጀስትመንት የምናደርግበት ቱል አለን። ከታች እነዚህ እንትኖች አሉ ማለት ነው። ስለዚህ ዛሬ ቱሎችን በደንብ ለማየት ሞክር። ከዚህ ውጭ እዚህ ጋር ፋይል ብለን ኒው የምንገባበት፣ ኦብጀክቶችን የምንከፍትበት፣ ሴቭ የምናደርግበት ፎርማት እዚሁ ላይ ሆነን ደግሞ ክሎዝ ማድረግ እንችላለን። ኤክስፖርት የምናደርግበት አውቶፑታችን ሰርተን ስንጨርስ ኤክስፖርት የምናደርግበት ኤሪያ አለን። ስክሪፕቶችን አድ የምናደርግበት ኤሪያ አለን። እነዚህ አሉ። ኮፒ ፔስት የምናደርግበት እንትኖች አሉን። ኦብጀክቶችን ግሩፕ አንግሩፕ የምናደርግበት ፓተርን ምናምን የምንጨምርበት እነዚህ ብሌንድ የምናደርግበት አሉ። እነዚህን ቀስ በቀስ እያየናቸው አሁን ፎር ኤግዛምፕል ኢፌክት ላይ ስሪዲ ኤክስትሩድ የምናደርግበት፣ ስሪዲ ኦብጀክቶችን ክሪድ የምናደርግበት፣ ወደ ሼፕ የምንቀይርበት፣ ዲስቶርት የምናደርግበት፣ እንደፈለግን የምንሰራበት፣ ፓዝ ፋይንደር፣ ሪሳይዝ፣ ስታይል የምንጨማምርበት፣ ድሮፕ ሻዶ፣ ፊዘር፣ ኢነር፣ አውተር ግሩ እነዚህ ነገሮች አሉ። እነዚህ በደንብ እናያቸዋለን። ሌላኛው ጋይድ ላይኖችን መጨመር ስንፈልግ እነዚህ ጋይድ ላይን አለን። ዊንዶ ላይ ገብተን የምንፈልገውን ኤሪያ ደግሞ ፍሮንት ሆኖ አክቲቬት ሆኖ አድርገን አሁን ምሳሌ ኮንትሮል ብሩሽ ላየር የሚሉ ነገሮች አክቲቬት ሆኖልኛል። ፓስፋይንደር ፎር ኤግዛምፕል አክቲቬት እንዲሆን ከፈለው ክሊክ ሳደርገው ፓስፋይንደር መጣልኝ። ፓስፋይንደር ማለት ሁለት ኦብጀክቶችን ክሊፕ የምናደርግበት፣ ክሮፕ የምናደርግበት፣ ወይ አንድ የምናደርግበት ወይ ደግሞ ማይነስ ፍሮንቱ ማይነስ ወይም አንዱ የምንቀንስበት፣ ኢንተርሴክት የምንቆርጥበት፣ ከውጭ ያለውን ብቻ አስቀርተን መሀሉን የምናወጣበት እነዚህ ቱሎች አሉ። አላይመንታችንን ምናምን እነዚህ የምንፈልጋቸውን ቱሎች በፈለግነው ኤሪያ ላይ ቦታ ላይ አስቀምጠን ቱል ማድረግ እንችላለን። ደስ የሚለው ኢሉስትሬተር ላይ የፈለግነውን ቱል የፈለግነው ቦታ ላይ አድርገን መጠቀም እንችላለን ማለት ነው። ይሄ በጣም አሪፍ እንትን ነው። ዜን እዚህ ጋር ዊንዶው ላይ አሬንጅመንታችንን ወርክ ስፔስ ኢሴንሻል ላይ ያለ ነው። ሌአውት፣ ፔንቲንግ፣ ትራሲንግ እነዚህ ተሰርተው የተቀመጡ ምኖች ናቸው፣ ሌአውቶች ናቸው። ፎር ኤግዛምፕል ሌአውት የሚለውን እንየው። ዜን አያችሁት የራሱን የቻለ ምን አለው ማለት ነው። እዚህ አካባቢ ከዛኛው የሚለየው ነገር አለው ማለት ነው። ዜን በምትመርጡት ኤሪያ ትግቡና ትመርጣላችሁ ማለት ነው። አሁንም ወርክ ስፔስ ታይፖግራፊ ፎርማት ሊሆን ይችላል። በዚህ ፎርማት ይመጣላቸዋል። የራሳቸው ምን አላቸው ሌአውት አላቸው ማለት ነው። እዚህ ጋር የራሳችንን ኒው ወርክ ስፔስ ብለን የራሳችንን ወርክ ስፔሶችን ሰርተን የምንፈልጋቸውን ቱሎች አስቀምጠን ሪሴት ማድረግ እንችላለን ማለት ነው። ደስ የሚል እንትን ነው። ፔንቲንግ ኤንድ ፕሩፊንግ፣ ትሬሲንግ ስናደርግ ቱሎቹ እዚህ አካባቢ ይቀያየራሉ ማለት ነው። ኢሜጅ ትሬስ የምናደርግበት። ስለዚህ ወርኪንግ ስፔሳችን ደግሞ አንዳንድ ጊዜ ሲያስቸግረና ማናቀው ወይም ደግሞ ያለመድነው አይነት ሲሆንብን ሪሴት ማድረግ እንችላለን። ሪሴት፣ ትሬሲንግ፣ ኒው ወይም ደግሞ እንዳጠቃላይ ኢሴንሻል ላይ ሄደን እንገባለን ማለት ነው። ወይም ደግሞ ሌአውት ላይ ከለሮችን ምኖችን ያመጣልናል። ይሄ በጣም አሪፍ እንትን ነው። ሌአውት ወይም ደግሞ ኢሴንሻል ላይ መግባት ትችላላችሁ ማለት ነው። ስለዚህ በዛሬው ኢንትሮዳክሽን አዶቤ ኢሉስትሬተር ኢንተርፌሱ ምን ይመስላል፣ ቱሎቹ ምን ይመስላሉ፣
የሚለው አያችሁት። አሁን እዚህ ጋር በፊት ሁለት ብዙ ነበሩ ቱሎች አሁን የተቀነሱ ይመስላል አሉ፣ ግን የዚህኛው ወርኪንግ ስፔስ ሪሴት የተደረገበት ነው። ቱሎችን የተወሰኑ ቀንሷቸዋል ማለት ነው። ዊንዶው ላይ አሁን ወርክ ስፔስ ኤሴንሻል ላይ ስገባ ቱሎቹ ይመለሳሉ፣ በሁለት መስመር ይደረደራሉ ማለት ነው። እዚህ ጋር የነበሩት ምስሎች ተመልሰው ይመጣሉ ማለት ነው። ስለዚህ የራሳችሁን ወርክ ስፔስ የራሳችሁን ቱሎችን አስቀምጣችሁ ሪሴት ማድረግ ትችላላችሁ ማለት ነው። እዚህ የአዶቤ ኢሉስትሬተር ኢንትሮዳክሽን ፓርት እና ዩዘር ኢንተርፌሱ በዚህ መልኩ ካየን እስቲ የተወሰኑ ሼፖችን ክሬት ለማድረግ እንሞክር። ፎር ኤግዛምፕል እዚህ ጋር ላየራችንን ከለር ይሄን ከለር ወይም ደግሞ የመረጣኝ ከለር ሰጣሁት። ዜን እዚህ ጋር ሼፕ ክሬት አረኩኝ። ሼፕ አያችሁ ክሬት አረኩ ማለት ነው። ክሊክ አድርጌ ሼፕ ውስጥ ስታሮችን ክሬት ላደርግ እችላለሁ። ከለሩን መቀየር ከፈለኩ እዚህ ጋር መጥቼ ይሄን ከለር ሰጣሁት። ያችሁ በፔን ቱልም ደግሞ መስራት የምፈልገውን ኤሪያ መስራት ከፈለኩ አያችሁት። የዚህንም ከለር መቀየር ከፈለኩ ዜን ወደዚህ ቱል መጣ ማለት ነው። አሁን ምን እያደረግን ነው? መስራት ጀምረናል ማለት ነው። ላየራችን እዚህ ውስጥ ነው። ክሊክ ስናደርገው ስንት ኦብጀክቶች እንደፈጠርን ያሳየናል። አያችሁት። እሺ ይሄ ስትሮክ አለው። ስትሮክን ካልፈለኩት በእጅ ኦፍ አረግለታለሁ። ስትሮክ ጠፋ ማለት ነው። የኛው ምሳሌ ጥቁር ስትሮክ አለው። ሳይዙ ስንት ነው? አያችሁት። ስትሮክ ያለው ባለ 12 ሳይዝ አረኩት። ይሄ አለ ማለት ነው። አሁን ሼፖችን ክሬት ማድረግ ችለናል። ፎር ኤግዛምፕል ይሄ በፔን ቱል ክሬት ያደረኩትን በከርቭ ቱል ልጠቀምና ከርቭ ላስተካክል። ከርቬቸር ቱል ወይም ደግሞ ከርቭ ማድረጊያ ማለት ነው። እንደምታዩት ከርቭ መስሪያ ነው። አያችሁት። ዜን እዚህ ጋር ክሊክ አድርጌ የምንፈልገውን ኤሪያ ከርቭ እንዲሆንልኝ የፈለኩት አያችሁት። ከርቭ ይሆንልኛል ማለት ነው። ይሄኛው ትንሽ እንደዚህ አይነት ሼፕ ይኖር አያችሁት። ከርቭ ያደርግልኛል ማለት ነው። ሻርፕ የሆነ ቱል አይሆንም ማለት ነው። በጣም አሪፍ ቱል ነው። ሎጎ ምናምን ስንሰራ እንደፈለግን ሪሼፕ የምናደርግበት ነው ማለት ነው። ሌላኛው እስቲ ታይፖግራፊን ጨምር። ኢንትሮዳክሽን አሁን እዚህ ጋር ስጽፍ የማያሳይ ለምንድን ነው? ሳይዙ አነስ ስላለ ነው። 112 ላድርገው እና ስቴዲየም ስላድርገው። እሺ ሶሪ 112 ሎረም ይብሰም ይላል። ኢንትሮዳክሽን አልኩት። ሳይዙ አነስ ስላለ ነው ቅድም እንደዛ ያለብኝ። እሺ 112 ከፈለኩ መቀነስ እችላለሁ። አያችሁት። ኢንትሮዳክሽን ቴክስት መጻፍ ይቻላል ማለት ነው። አሁን አንድ ሼፕ ሌላ ሼፕ ክሬት አድርግና ሰርክል ነች። shift ከጫንኩኝ ሻርፕ ይሆንልኛል። ዝም ብዬ ከሳብኩት አያችሁት ኦቫል ሼፕ ሊሆን ይችላል ማለት። ስለዚህ shift ተጫንኩ። ይሄን ከለር አልፈለኩትም አጠፋሁት በዚህ። አሁን ሌላ ከለር ስትሮክ ብቻ ነው የምፈልገው። በዚህ መሄድ ይችላል። አሁን አያችሁት ስትሮክ ብቻ ሰርተናል። አሁን በዚህ እቺ ታይፕ ቱ ላይ ክሊክ ብለን ታይፕ ፓስ ቱል ብለው አያችሁት ክሊክ ስታደርጉበት በሰርክሉ ልክ መስራት ትችላላችሁ ማለት ነው። ኢንትሮዳክሽን ወይም ደግሞ ታይፕ ቱል ኢንትሮዳክሽን ፍለግና ቴክስት ጽፈታል። አያችሁት መስራት ይቻላል ማለት ነው። ሎጎ ስትሰሩ አያችሁት በምትፈልጉት ኤሪያ እንደዛ አድርጋችሁ መስራት ትችላላችሁ ማለት ነው። ስለዚህ ዛሬ ኢንትሮዳክሽን ፓርት ነው። ቱሎችን እየሰራንባቸውና አብረን እየሰራንባቸው ስንሄድ ነው በደንብ እያወቅናቸውና እየተላመድናቸው የምንሄደው። ለማየት ሞክረን የተወሰኑትን ግን በደንብ እየገባን የሚሄደው ደግሞ እየሰራንባቸው ስንሄድና እየተጠቀምባቸው ስንሄድ ነው ማለት ነው። አዶቤ ኢሉስትሬተር ከአዶቤ ፎቶሾፕ ሌት የሚያደርገው ቬክተር ቤዝድ አፕሊኬሽን ሶፍትዌር መሆኑ ነው። ቬክተር የምንለው በጣም ጥራት ያላቸው ነው። እስከምንፈልገው ሳይዝ ድረስ ዙም ብናደርገው ላይኑን ነው እስከመጨረሻው ድረስ የምናየው። ፎቶሾፕ ላይ ከሆነ ግን ምንድነው ይሆናል? ብለርድ እየሆነ ነው የሚሄደው። ፎቶሾፕ ላይ ከፍቼ ላሳያችሁ። አሁን ይሄ ምስል አለ። ኮንትሮል ፕላስ ሳይን ውስጥ አያችሁት። ይሄን ምስል እስከመጨረሻው ስታደርጉት
ፒክስሉ እየወጣ ይሄዳል አይደል? ሰንጠረዥ የሚመስል ነገር ይታያችኋል። ፒክስል ነው ይሄ። ፒክስሉ ሪዞሉሽን ማለት ነው፣ ብለርድ እየሆነ ይሄዳል ምናምን እና ኳሊቲው እንትን ይላል ማለት ነው። ስለዚህ ከፎቶሾፕ የሚለዩ ፎቶሾፕ ፒክስል ቤዝድ አፕሊኬሽን ሶፍትዌር ነው ወይም ደግሞ ሪዞሉሽን ዲፔንደንት ይባላል። ኢሉስትሬተር ግን ተመልከቱ ሪዞሉሽን ኢንዲፔንደንት ነው። የዚህን ስትሮክ ጫፉን አያችሁታል፣ ሻርፕ ነው። እስከፈለጋችሁ ፐርሰንት ድረስ ዙም አድርጉት፣ ሻርፕ ነው የምናየው፣ ሻርፕ ላይ ነው የምናየው። በቃ ፒክስል አናየው። ስለዚህ ቬክተር ቤዝድ አፕሊኬሽን ሶፍትዌር እንለዋለን ወይም ደግሞ ራስተር ቤዝድ እንለዋለን። ራስተር ወይም ቬክተር ማለት ተመሳሳይ ነው። በጣም ጥራት አለው። ለዚህም ነው አዶቤ ኢሉስትሬተር ሎጎ እንድንሰራበት የሚመከረው። በተለይ ጥራት ያላቸውን ነገሮችን ሎጎዎች እንዲሰሩ የሚመከረው ለዛ ነው። አድቫንስድ በምንፈልገው ሳይዝ ቬክተር ስለሆነ ሎጎ ነገሮች እዚህ ጋር ቢሰሩ ይመረጣል። ፎቶሾፕ ላይ ስለቻነው ወይም ደግሞ ሞር ስዊቴብል ወይም ደግሞ ለኛ ቶሎ ስለተላመደ ፎቶሾፕ ላይ ሎጎ መስራት አይመከርም። ምክንያቱም ለፕሪንት ስናወጣው ወይም ደግሞ አሁን ምሳሌ በ6 ሜትር በ7 ሜትር ሆነ ጨርቅ ላይ አንድ ሎጎ ፕሪንት አውት ሆኖ የሚወጣ ከሆነ ብለርድ የመሆን እድሉ ፎቶሾፕ ላይ ከሆነ ብለርድ የመሆን እድሉ በጣም የሰፋ ነው። ኢሉስትሬተር ላይ ከሆነ ግን እስከ መጨረሻ ድረስ ሻርፕ ላይ እናያለን ማለት ነው። ስለዚህ ፎቶሾፕ ላይ ምን መስራት አለብኝ፣ አዶቤ ኢሉስትሬተር ላይ ምን መስራት አለብኝ የሚለውን ነገር በደንብ ለይተን ማወቅ ይጠበቅብናል። ለዛሬው ኮርሳችን ይህንን ለማለት እፈልጋለሁ። ተማርነውን ነገር ከወደዳችሁት ላይክ፣ ኮመንት ማድረግ ትችላላችሁ። ሰብስክራይብ ማድረጋችሁን አትርሱ። መልካም ጊዜ ይሆንላችሁ።